Salam, enistellen, yeterkabraçuna, yeterdiracu, yekuraz mide bitsavuç. Beyallacu betyalım daricam. Salam, fikrnat ila kanan tegarandıhun minyallu. Enho, endetelmedo, yeterlayu yesatur merjoç hizen, verenan tek arbanal. Le kanalu adis kohunacu, subscribe bemadrak, dolmek tuan bitiçanu, merjoç açın, befitnet. በሰዓታት ሊውነት ያልተሰሙ ወቅታዊ የሆኑ ሰበር መረጃዎች ወለናንተ ይደርሳሉ ቪዲዮ ላይክ ሐሳብ አስተያየት ካላችሁ ኮሜንት ላይ በማስቀመጥ ስሜታችሁን እንድታጋሩን ባክብሮት እንጠይቃለን በዚህ መረጃ ሰዓታችን ዓለማዊ ችኩል መረጃዎችን እንደምከተለው ወለናንተ ያጋራል አብራችሁን ቆዩ የመረጃና ደህንነት አገልግሎት ሐሰተኛ መረጃዎችን ለሚያሰራጩ ማስጠንቀቂያ መስጠቱ ይታወሳል። የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናገር የሚሞክሩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ አሳስቧል። ኤጀንሲው ለኢትዮጵያ ዜና አገልግሎት በላከው መግለጫ ከሰሞኑን ሐሳብን በነጻነት የመግለጽ መብታቸውን ያላግባብ ተጠቅመው ሐሰተኛ መረጃዎችን በማህበራዊ ትስስር ገጾቻቸው ላይ በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ የማህበራዊ ሚዲያ አንቂዎች ከድርጊታቸው ሊታቀቡ ይገባል ብሏል። ይህ የኤጀንሲው መግለጫ የወጣው የጠቅላይ ሚኒስትር አብይ አህመድ ደህንነትን በማስመልከት በማህበራዊ ሚዲያዎች የሚሰራጩ ያልተረጋገጡ መረጃዎችን ተከትሎ ነው። ከዚህ በኋላ የሐሰት መረጃዎችንና አሉባልታዎችን በማህበራዊ ትስስር ገጾች በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ አካላት ላይ ብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን በማጠናከር በህግ ተጠያቂ እንዲሆኑ እንደሚያደርግ ያስታውቃል ይላል የብሔራዊ መረጃና ደህንነት አገልግሎት መግለጫ። በተመሳሳይ የጠቅላይ ሚኒስትር አብይ አህመድ ቢሮ የጠቅላይ ሚኒስትሩን ደህንነት በማስመልከት በማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት ነው ማለቱ ይታወሳል። የጠቅላይ ሚኒስትር አብይ አህመድን ደህንነት አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት እንደሆነም ሁሉ ሰው እንዲገነዘብ ለማሳሰብ እንወዳለን ይላል በጠቅላይ ሚኒስትሩ ጽፈት ቤት የፌስቡክ ገጽ ላይ የወጣው አጭር መግለጫ። ገዢው ብልጽግና ፓርቲም የጠቅላይ ሚኒስትሩን ደህንነት አስመልክቶ በማህበራዊ ሚዲያ የተናፈሰው ወሬ ፍጹም መሰረተ ቢስ ሆን ተብሎ ህብረተሰቡን ለማደናገር የተሰራጨ ሐሰተኛ መረጃ ነው ብሏል። ጠቅላይ ሚኒስትር አብይ አህመድ በይፋ ለመጨረሻ ጊዜ የታዩት መቼ ነበር? ጠቅላይ ሚኒስትር አብይ አህመድ ለሳምንታት በይፋ አለመታየታቸው በበርካቶች ዘንድ አነጋጋሪነቱ እየጨመረ የመጣ ክስተት ሆኖ ቀጥሏል። ጠቅላይ ሚኒስትር አብይ ለመጨረሻ ጊዜ ለህዝብ የታዩት መቼ ነው የሚለው በራሱ በማህበራዊ ሚዲያ ላይ ሰዎችን እያነጋገሩ ካሉ ጉዳዮች አንዱ ነው። ጠቅላይ ሚኒስትሩ ለመጨረሻ ጊዜ ለህዝብ የታዩትና ንግግር ያደረጉት ወይም ደግሞ ንግግር ሲያደርጉ የታዩት ማክሰኞ ታህሳስ 13 ቀን 2013 ዓ.ም በቤንሻንጉል ጉሙዝ ክልል መተከል ዞን ከነዋሪዎች ጋር በተወያዩበት ጊዜ ነበር። በተመሳሳይ ቀን በጠቅላይ ሚኒስትር ቢሮ የተካሄደውን የሚኒስትሮች ስብሰባ መምራታቸውንም የጠቅላይ ሚኒስትር ጽፈት ቤትና በትዊተር ገጽ ላይ ሰፍሮ ይታያል። ነገር ግን ጥር 4 ቀን 2013 ዓ.ም ምረት የመንግስትን መገናኛ ብዙሃን ጠቅላይ ሚኒስትሩ ወደ ደቡብ ክልል ተጉዘው የኮሽን ፕሮጀክት ጎብኝቷል የሚል በምስል የተደገፈ ዜና አቅርበዋል። በዚህ ጊዜ የጠቅላይ ሚኒስትሩ በአደባባይ አለመታየት መነጋገሪያ መሆኑን ጨምሮ ስለነበር መንግስትን የሚደግፉ አክቲቪስቶች ይህንን እንደማስረጃ በመጥቀስ ጠቅላይ ሚኒስትሩ በቢሮአቸው ስራ ላይ መሆናቸውን ጠቅሰው ጽፈዋል። ይሁን እንጂ ጠቅላይ ሚኒስትሩ በተንቀሳቃሽ ምስል በመገናኛ ብዙሃን ላይ ቀርበው የታዩት በመተከል ዞን ከነዋሪዎች ጋር ሲወያዩ ቢሆንም በማህበራዊ ሚዲያ ገጾቻቸው ማለትም በትዊተርና በፌስቡክ በተለያዩ ጊዜ የተለያዩ መልእክቶችን ሲያስተላልፉ ቆይተዋል። ጠቅላይ ሚኒስትሩ የፈረንጆቹን አዲስ ዓመት ገናንና ጥምቀትን በማስመልከት የመልካም ምኞት መግለጫቸው አስተላልፈዋል።
በዛሬው ዕለትም በኦሮሚያና በሶማሊያ ክልሎች ድንበር አካባቢ ስለሰፈነ ሰላም በማንሳት የሁለቱ ክልሎች መሪዎች ስለሰሩት ሥራ አመስግነው በግል የትዊተር ሰሌዳቸው ላይ ጽፈዋል። የእንግሊዙ የውጭ ጉዳይ ሚኒስትር ጉብኝት ለጠቅላይ ሚኒስትሩ ቅርበት ያላቸው ባለስልጣናትና ግለሰቦች ጠቅላይ ሚኒስትሩ በመልካም ጤንነት ላይ እንደሚገኙና በስራ ገበታቸው ላይ እንዳሉ በማህበራዊ ሚዲያዎቻቸው ላይ ሲጽፉ ቆይተዋል። በዚሁ መካከል የውጭ ጉዳይ ሚኒስትር ዶሚኒክ ራብ ለስራ ጉብኝት ጥር 14 ቀን 2013 ዓ.ም ኢትዮጵያ መግባታቸው የእንግሊዙን የውጭ ጉዳይ ሚኒስትር አቀባበል ያደረጉለት እንዲሁም ከባለስልጣኑ ጋር ውይይት ያደረጉት ምክትል ጠቅላይ ሚኒስትር ደመቀ መኮንን ስለመሆናቸው በብሔራዊ ቴሌቪዥን ጣቢያው ተዘግቧል። ነገር ግን ዶሚኒክ ራብ በትዊተር ሰሌዳቸው ላይ ከጠቅላይ ሚኒስትር አብይ ጋር እንደተገናኙና እንደተመካከሩ ጽፈዋል። ዶሚኒክ ራብ ከጠቅላይ ሚኒስትር አብይ አህመድ ጋር ስለ ኮሮና ቫይረስ፣ በቀጠናዊ ጸጥታ፣ ስለ አየር ንብረት ለውጥና በትግራይ ክልል ስለሚቀርበው የሰብአዊ እርዳታና ሌሎች ጉዳዮች የነበራቸው ውይይት ፍሬያማ እንደሆነ ጠቅሰው ጠቅላይ ሚኒስትር አብይን አመስግነዋል። ይህ የጠቅላይ ሚኒስትሩ ደህንነት ላሳሰባቸው ሰዎች መልካም ዜና ቢሆንም ሲወያዩ አለመታየታቸውና የመገናኛ ብዙሃን ሽፋን አለማግኘታቸውን ግን ጥርጣሬን አጭሯል። የሁለቱ ባለስልጣናት መገናኘትና መወያየት የተገለጸው በዶሚኒክ ራብ የትዊተር ሰሌዳ ላይ ብቻ ነው። የውጭ ሀገራት ዲፕሎማቶችና መገናኛ ብዙሃን በትግራይ ያለውን ሰብአዊ ድጋፍ መመልከት እንደሚችሉ ውጭ ጉዳይ ሚኒስቴር አስታወቀም። ድብቅ ዓላማ እስከሌላቸው ድረስ ማናቸውም የውጭ ሀገር ዲፕሎማቶችና የመገናኛ ብዙሃን አካላት በትግራይ ክልል መንግስት እያደረገ ያለውን የሰብአዊ ድጋፍ በቦታው ተገኝተው መመልከት እንደሚችሉ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ትናንት በሰጡት መግለጫ እንዳስታወቁት በትግራይ ክልል መንግስት እያደረገ ያለውን የሰብአዊ ድጋፍ ማንኛውም የውጭ ሀገር አምባሳደርና የዲፕሎማቲክ ማህበረሰብ እንዲሁም የመገናኛ ብዙሃን አባላት ድብቅ አጀንዳ እስካልያዙ ድረስ በቦታው ተገኝተው መመልከት ይችላሉ ብለዋል። እንደ አምባሳደር ገለጻም በመንግስት ድጋፍ ወጪያቸው የተሸፈነ የምግብና የተለያዩ የሰብአዊ ድጋፎች መቀሌ ውስጥ ተቀምጠዋል። ከፊሉንም ለተረጂዎች ማዳረስ ተጀምሯል። ይሁንና አንዳንድ አካላት በቦታው ባለመገኘትና ባለማየታቸው ምክንያት ድጋፉ እንዳልደረሰ ሲቆጥሩ ይደመጣል። ካለመናገር ደጃዝማችነት ይቀራል እንደሚባለው ካለማሳየት ችግር እንዳይመጣ መገናኛ ብዙሃንና የተለያዩ አካላት በትግራይ እየተሰጠ ያለውን ድጋፍ በቦታው ተገኝተው እንዲያዩ ይደረጋል ያሉት አምባሳደር ዲና መገናኛ ብዙሃን እና የተለያዩ አካላት እውነታውን በቦታው ተገኝተው እንዲገነዘቡ ማድረግ እንደሚገባ በመንግስት ደረጃ በውጭ ጉዳይ ሚኒስቴር ተቋም ስር አቅጣጫ እንደተያዘ ገልጸዋል። በዚህም መሰረት ማንኛውም የውጭ ሀገራት አምባሳደሮችና ዲፕሎማቲክ ማህበረሰብ አባላት እንዲሁም መገናኛ ብዙሃን በጸጥታ ኃይሎች ትብብር ወደሚፈልጉበት የትግራይ ክልል እየገቡ መንግስት እያደረገ ያለውን ድጋፍ እንደሚመለከቱ እድሉ እንዲመቻች ተናግሯል። በትግራይ ክልል እየተካሄደ ያለውን በአግባቡ አይቶ ለመዘገብ ብቻ ሳይሆን ሌላ ድብቅ ተልእኮ ይዘው የሚሄዱ እንዳሉ የተናገሩት አምባሳደር ዲና ያልተሳካና የወደቀ ነገር ይዘው የሚያራግቡም እንደማይጠፉ ገልጸዋል። የህግ ማስከበር ዘመቻው በአጭር ጊዜ ውስጥ አደጋው እየተስፋፋ ቀጠናውን በችግር ያጥለቀልቃል ብለው ቀድመው የስጋት ትንበያ የሰጡ ኃይሎችም እንደነበሩ ግብጽ በተቃውሞ እየተናጠች ነው። በግብጽ ፕሬዝዳንት አልሲሲ ላይ ህዝቡ በማመጽ ከፍተኛ የሆነ ተቃውሞ ተነስቷል። መንግስትም የተለያዩ እርምጃዎችን በመውሰድ ላይ ይገኛል። የግብጽ ተቃዋሚዎች አንድ ከተነሱ ሳይጨርሱ እንደማይመለሱ ከዚህ በፊት በነበሩ ፕሬዝዳንቶች ተመልክተናል። እስካሁን በተቃውሞ 200 ሰዎች ሞተዋል። 4 የነዳጅ ማደያዎች ተቃጥለዋል። ብዛት ያላቸው ባንኮች ተዘርፈዋል። በአጠቃላይ ግብጽ በከፍተኛ ሁኔታ እየተናጠች ነው። የቱርክ መንግስት በግብጽ መንግስት ላይ ጦር ለመምዘዝ ጦሩን ማስጠጋቱም ተሰምቷል። በኢትዮጵያ ላይ ጦር የመዘዘችው ሱዳን በከፍተኛ ተቃውሞ እየተናጠች እንደሆነ ይታወቃል።
ኢትዮጵያን መንካት ዋጋ እንደሚያስከፍል በተግባር እየተመለከተ ነው። በተግባር እየሆነ ያለውም ይህ ነው። አለማየሁ ቸኮል ለመረጃዎች አመሰግናለሁ። ክብራትና ክብራን ለቻናሉ አዲስ ከሆናችሁ Subscribe በማድረግ ወቅታው የሆኑ ታማኝ መረጃዎችን ታገኛላችሁ። ቪዲዮ ላይክ አሳብ አስተያየት ካላችሁ ኮሜንት ላይ ታስቀምጡልን ባክብሮት እንጠይቃለን። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። እስከዚያው በእያላችሁበት ሰላም ቆዩልን።